ከተመሰረተ 83 ዓመት የሆነው የኢትዮጵያ ቀይ መስቀል ማህበር በሰው ሰራሽና ተፈጥሮ ችግር ለአደጋ የሚጋለጡ የህብረተሰብ ክፍሎችን ድጋፍ እያደረገ ይገኛል። ለወላድ እናቶችና አፋጣኝ የህክምና አገልግሎት ለሚያስፈልጋቸው ዜጎችም በመላው ሀገሪቱ ከ400 በላይ በሚሆኑ አምቡላንሶቹ አገልግሎቱን እየሰጠ ነው የሚገኙ። ማህበሩ ይህንን አገልግሎቱን ለማስፋት የሚያስችለውን ድጋፍ ከዓለም አቀፉ የቀይ መስቀል ኮሚቴ ከ46 ሚሊዮን ብር በላይ ወጪ የተደረገባቸውን 14 አምቡላንሶችንና 9 ቀላል ተሽከርካሪዎች ተበርክተውለታል። ድጋፉ ማህበሩ በሀገሪቷ አገልግሎቱን ተደራሽ ለማድረግ እያደረገ ያለውን ጥረት ያግዛል ነው የተባለው። የአገልግሎት አድማሳችን ከማስፋትና ያለብንን የአምቡላንስ አገልግሎት መስጫ ቁሳቁሶች ከማሟላት አኳያ በተለይም ከአጋር አካላት ውይይት እያደረግን ነው። አምቡላንሶቹ የማህበሩ ህገ ደንብ በሚፈቅደው መሰረት ለአገልግሎት የሚያስፈልጉ ግብዓቶች የሰው ኃይልና በጀት ተሟልቶላቸው ከዚህ ወር ጀምሮ ወደ ስራ የሚገቡ ይሆናል። የኢትዮጵያ ቀይ መስቀል ማህበር በሰው ሰራሽና በተፈጥሮ አደጋ የሚደርስባቸውን ሰዎች ለመርዳት የሚያደርገውን ጥረት የዓለም አቀፉ ቀይ መስቀል ኮሚቴ የሚያደንቀው ነው የተባለ ሲሆን፣ ተቋሙ ለማህበሩ የሚያደርጋቸው ድጋፎች ተጠናክረው እንደሚቀጥሉ ነው የተገለጸው። Thank you very much for what you're doing. እየሰራችሁት ላላችሁት ስራ በጣም እናመሰግናችኋለን። በተፈጥሮና በሰው ሰራሽ ችግሮች ድጋፍ የሚፈልጉትን ዜጎች እየታደጋችሁ ነው። ከኛ ጋርም ተቀራርበን እየሰራን ነው። አሁንም ወደፊትም ቅርርባችን በጋራ መስራታችን ተጠናክሮ የሚቀጥል ይሆናል። Coordination, cooperation and operations with the regional branches. አምቡላንሶቹ ወደ ስራ ሲገቡ የማህበራችንን የአምቡላንስ ጣቢያዎች ቁጥር የሚጨምሩና የአምቡላንሶቻችንን ቁጥር ወደ 444 የሚያደርሱ ወይንም የሚያሳድጉ ናቸው። ጽፈት ቤቶቻችን ላይ ያለውን የተሽከርካሪ ችግር በእጅጉ ሊያቃልሉልን የሚችሉ በ18 ሚሊዮን ብር ወጪ የተገዙ 9 አገልግሎት መስጫ ሰርቪስ የሚሰጡናልን ነው። ቀላል ተሽከርካሪዎች ከኮሚቴው ከዓለም አቀፍ ቀይ መስቀል ኮሚቴ በዛሬው ዕለት በተጨማሪ የምንረከብ ይሆናል። ማህበሩ ከኮሚቴው የተረከባቸውን አምቡላንሶች ለክልሎችና ከተሞች የሚያስረክብ ሲሆን፣ ከነዚህም ውስጥ ኦሮሚያና የአማራ ክልል 55 አምቡላንሶችን እንደሚረከቡ ተጠቁሟል። ማህበሩ ከኮሚቴው ከተረከባቸው ተሽከርካሪዎችን በተጨማሪ ከ54 ሚሊዮን ብር በላይ ወጪ የሆነባቸውን የቅድመ ህክምና ቁሳቁስ ድጋፎችን በእርዳታም ተረክቧል።